ሰላም ሰላም እኔ ናትኔል ባላለው ዛሬ ይዤ መጣሁት roblox ነው ግን roblox ላይ ባትማንን ይዤላችሁ መጣሁት ከዚህ በፊት ስፓይደርማን ነበር ይዤ መጣሁት እንደምትወዱት እርግጠኛ ነኝ ሰብስክራይብ እና ላይክ ማድረጋችሁ እንዳትረሱ ወደ ቪዲዮ መግባት እንችላለን ዋ እቆት No. What is that setting? Backflip. The color button. Oh, he need to come cool. Wow. See the very key. Wow. Nice. Wow. And does he come back? Is that for clay? Is that for clay? Wow. Batman. ዛሬ ይዤ የመጣሁት roblox ባትማን ነበር
አጠር ያለ ቪዲዮ ነው አቃለው ዝም ብላችሁ ዩት ብቻ ሰብስክራይብ እና ላይክ ማድረጋችሁ እንዳትረሱ ሌላ ጊዜ በሌላ ቪዲዮ እንደምንገናኝ እርግጠኛ ነኝ።